የምክክር ኮሚሽኑ ባሉ ልዩነቶች በሰለጠነ መንገድ በመነጋገር እንደ አገር ሰላምን ለማስፈንና ልማትን ለማረጋገጥ አስፈላጊ መሆኑን በሐረማያ ዩኒቨርሲቲ የሚገኙ ምሁራን ተናግሯል። እንደ አገር በተመቻቸው ዕድል በመጠቀም የሀገርን ሰላምና ልማት ማጎልበት ይገባል ብለዋል። ተቃራኒ ልዩነቶች፣ ተቃራናዊ ሀሳቦች ሊኖሩ ይችላሉ። እነኚህ ሀሳቦች ወደ መድረክ መጥቶ ተነጋግሮ ተወያይቶ ያሉ ችግሮች በሰላማዊና በሰለጠነ መንገድ እንዲፈታ ለማድረግ የተቋቋመ ነው። ስለዚህ የአገራዊ ምክክር ኮሚሽኑ ወቅታዊና በጣም አስፈላጊ ነው ብዬ ነው የሚያምነው። አንድ አካል መጀመር አለበት፣ ያም መንግስት ነው። በቃ ኮሚሽን ለምን በመንግስት ፍላጎት ብቻ ተቋቋመ ብሎ እዛ ውጭ ቆሞ መጮህም እንትን የሚያመጣ አይመስለኝም። ከፖለቲካ ተቋማትን መንጻር ፓርቲዎችም ወይ ደግሞ አካላትን መንጻር ይሁን የተማሪ ማህበረሰቡ መንጻር ይሁን ለምን በመንግስት ተቋቋመ፣ በመንግስት ብርጫ ብቻ፣ በመንግስት አቅጣጫ ብቻ ተቋቋመ ብሎ ማለትም መፍትሄ የሚያመጣ አይመስለኝም። በሀገራዊ የምክክር ኮሚሽኑ የሚሳተፉ የማህበረሰብ ክፍሎችም የሚወክሉትን ማህበረሰብ ፍላጎት መሰረት ያደረገ አጀንዳ ማቅረብ አስፈላጊ መሆኑ ተጠቁሟል። በሀገራዊ ምክክር ኮሚሽን ላይ የሚሳተፉ የማህበረሰብ ክፍሎች ከተለያየ ማህበረሰብ ክፍል የተወጣጡት እነዛ የሚወክሉትን ማህበረሰብ ፍላጎቶች፣ አጀንዳዎች ይዞ ወደ መድረኩ መቅረብ አለባቸው። ማህበረሰቡም እንደዚሁ በጥርጣሬ ራስን የማግለል ራስን ወደኋላ ከመቆጠብ ይልቅ ያለውን አጋጣሚ ተጠቅሞ መሻሻል ያለበት ነገር ላይ ሀሳብ በመስጠት ተቃራኒ ሀሳብ ካለ የሚጋጩ ካለ በሰላማዊ መንገድ ተነጋግሮ የጋራ በሆነ ጉዳይ ላይ ለመስማማት ትኩረት ማድረግ እና ሙከራ ማድረግ አለባቸው የሚል ነው ሀሳብ ያለኝ። የሚከናወኑ ስራዎችም ከግል ፍላጎት ይልቅ ብሔራዊ መግባባትን ለመፍጠርና የህዝብ አንድነትን ለማጠናከር ያለመ መሆን ይገባል ተብሏል። ዋናው ዓላማ ብሔራዊ መግባባትን፣ አንድነትን፣ ወደ አንድ አቅጣጫ መሄድን ሊያመጣ የሚችል ሂደት እዛ ላይ ብቻ አተኩሮ ሌሎች ፍላጎቶችን የፖለቲካን ፍላጎት ይሁን የግሩ የቡድን የኢኮኖሚ ጥቅምም ይሁን የተለያዩ ጥቅሞችን እዛ ውስጥ እንትን እንዳይሉ እና ከጥርጣሬ ይልቅ በዚህ ሂደት ላይ ያላቸው እምነት እየጨመረ እንዲሄድ የሚያደርጉ ነገሮችን ለመስራት መሞከር። ትጥቅ ታጥቆ እየተንቀሳቀሱ ያሉትም ወደ ዳያሎግ ኮሚሽን ወይም ደግሞ ወደ ምክክሩ ብመጡ የአገራዊ ምክክር ኮሚሽኑ የበለጠ ጠንካራና የአገሪቷን ችግር ለመፍታት ከፍተኛ ሚና ይጫወታል የሚል ሀሳብ ነው ያለኝ። ለምክክሩ ውጤታማነትም ማህበረሰቡ አጀንዳዎችን ከማቅረብ ባለፈ የመፍትሄ ሀሳብ በማመንጨት ሚናውን መወጣት ወሳኝ ነው ተብሏል።